እንደምሳሌ አረብ ሀገር ሴት ሻማናት ይባላል ለሰው የብራች ለራሷ ተቀልጣለች ጧት 11 ሰዓት ከተነሳሽ ማታ 6 ሰዓት ወይ 12 ሰዓት በዛ ሀገር እንደዛ ነው የምታርፈው ይሄ የኔ ታሪክ ብቻ አይደለም መላው በቃ አረብ ሀገር ላይ ያለች የሁሉም ታሪክ ነው ከዛ አስተባብሬ ወደዚህ ቤት በመላክ ብዙዎችን እርዳታ ስናረግ ምን ስናረግ ኖረናል ማለት ነው በቃ ከዛ ቤት አለኝ ምን አለኝ ብዬ መጣሁ ሰፈራ ኤርቱሞጆ ይባላል በቃ እዚህ ነገራቶች ሲበላልሹብኝ ምን ሲሉብኝ ሄድኩኝ ወደዛ መኖር ጀመርኩ እኛ ጋር በቃ ይፈርሳል ብለን አላሰብንም አንድ ከገበሬ ነው የገዛ ነው በቃ እጄ ላይ ያለውን ብር ጨርሻለሁ ስራም የለኝም ስራ ወጥተሽ የምትገቢበት ቦታ አለም ርቀት ስላለው ማለት ነው እዛ የገዛኋቸው ጌጦች ወርቆች ምናምን ነገር ነበሩና በቃ እሱን ሽጬ ነበር ስጠቃቀም የነበረው ምናምን የተወሰነ ብር አምጡ ለኮሚቴዎች ከፍለን ወደዚህ እንዳይደርሱ እናደርጋለን ተብለን ወደ 20 ሺህ ምናምን ደዛ እና በቃ በእንደዚህ አይነት ሁኔታ ባዶ ቀርቻለሁ ማለት ነው። አው ለማን ነበር ብሩን የሰጣችሁት? አንዳለ ቆርቆሮ አንስተው ምን ብለው እቃችሁን ብቻ ይዛችሁ ውጡ ነው ያሉኝ። ምንድነው ምክንያታቸው? አንድ ኦሮሚያ ነው ይባላል፣ ሁለት ደግሞ መንግስት የከፈለው ቦታ ነው፣ ሶስተኛ ህገ ወጥ ቦታ ነው መንግስት ይፈልጋል፣ ተጨባጭ ነገር አታገኝም። አራት አመት ሰርቼ ያሉኝን ነገሮች አጥቻለሁ፣ ግን አልሐምዱሊላህ ከምንም በላይ ጤናዬን አላጣሁም። በደኩበት ሰዓት እዛ ሆኜ ነይ አልመጣም በሚል ሁኔታ ከሱ ጋር ተፋታን ማለት ነው። እና በዛ አጋጣሚ አሁን ካለው ባለቤቴ ጋር ተዋወቅን። በቅርብ ነው እንደውም አሁን ወር ራሱ የሞሉ አይመስለኝም መጥቶ ኒካ አስረን ነው የሄደው። የአረብ ሀገር ሴት ለመላው ህዝብ አለች፣ ህዝቡ ግን ለአረብ ሀገር ሴት የለም። ግን ዛሬ ትላንት ያፈራሁትን ንብረት ከዚህ በኋላ ሰርቼ ላፍራ ብል ገና ብዙ አመት ሊጠብቀኝ ይችላል። ሙስሊም ወገኖቼ በዱአችሁ፣ ክርስቲያን ወገኖቼ ደግሞ በጸሎታችሁ አስቡኝ፣ በቻላችሁት መጠን ደግሞ አግዙኝ እላለሁ። ሰላም ጤና ይስጥልን ውድ የኛ ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? በዚህ ሰሞን ሰኞው ፕሮግራማችን እነሆ ጀምሯል። በዛሬ በዚህ ሰሞን ፕሮግራማችን አንድ እንግዳ ይዤላችሁ መጥቻለሁ። ይችም እንግዳችን በሰው ሀገር ለፍታ ጥራ ግራ ሀገሯ መታ ገና ልሰራ ነው እያለችበት ባለችበት ወቅት ደስ የማይል ማለት ከሀገራችን የማይጠበቅ ነገር ገጥሟታል። ይህ ነገር ምንድን ነው የሚለውን ከራሷ አንደበት የምንሰማ ይሆናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ፕሮግራሙን በማዘጋጀት ወደ እናንተ ሳደርስላችሁ የምቆየው እኔ ሰላማዊ ታዘዘ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እስኪ እንተዋወቅ። መዲና አብዱልሃዲ ይባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ቄራ መብራት ኃይል በሚባል አካባቢ ነው። ያው እድሜ የደረሰ ብዬ ካሰብኩኝ በኋላ ስደትን መርጬ ኑሮ አልሳካ ሲለኝ እዚህ ወደ ዱባይ ተሰድጄ ዱባይ አራት አመት ቆይቻለሁ። በአራት አመት ቆይታ ደግሞ ወደ ሀገሬ ተመልሻለሁ ማለት ነው። የተማርኩት እዚሁ አዲስ አበባ ፊት አውራሪ ላቅ አርገህ በሚባልና ነፃነት ነው የተማርኩት እስከ ዘጠነኛ ክፍል ነው። ከዛም በኋላ አግብቼ በቤተሰብም በእኔ ምርጫም አግብቼ ኖርኩኝ። አንድ ሁለት አመት ከኖርኩ በኋላ ኑሮ አልመቻች ሲለኝ ባለኝ ላይ ለመጨመር አንድ ልጅ ከወለድኩ በኋላ አመት ከሞላት በኋላ ተሰድጄ ዱባይ ሄድኩኝ ማለት ነው። ዱባይ ከሄድኩኝ በኋላ ለአራት አመታት ቆይቻለሁ ብዬሻለሁ እንደነገርኩሽ። በአራት አመት ቆይታ ውስጥ ይሄ የእኔ ብቻ ታሪክ አይደለም፣ መላው የአረብ ሀገር ሴት ታሪክ ነው። አልመች ሲላት ስደት ትወጣለች። ስደት ስትወጣ ደግሞ ብዙ ነገሮች ያጋጥሟታል። ስትኖር ለራሷ አይደለም የምትኖረው። እንደምሳሌ የአረብ ሀገር ሴት ሻማናት ይባላል፣ ለሰው እየበራች ለራሷ ትቀልጣለች። እና እኔም በሄድኩበት ሰዓት መጀመሪያ ኮንትራት ቤት ነበር የሄድኩት እና ሰባት ወር እንደሰራው በጣም ወደ 5-6 ፎቅ ነው። ቤተሰብ ደግሞ ወደ 10-11 ቤተሰብ አለበት እና እዚህ ያው የለመርነው ኑሮ ጓዳ ሳሎን ይኖራል፣ እሱን አጽድተሽ የተወሰነ ዕቃ አጥበሽ በሳምንት ልብስ አጥበሽ ምናምን ነገር ነው የምትኖሪው። እዛ ስትኖሪ ደግሞ በቃ ጠዋት 11 ሰዓት ከተነሳሽ ማታ 6 ሰዓት ወይ 12 ሰዓት በዛ ሀገር እንደዛ ነው የምታርፊው። ያ ጫና ሲበዛብኝ ከኮንትራት ቤት ጠፍቼ ወጣሁ እና ብዙ ነገሮች አሳለፍኩኝ። ፓርት ታይም
በመስራት ቀብዙ ብዙ ነገሮችን ፓርት ታይም ማለት በሰዓት በአንድ ሰዓት ውስጥ 20 ድርሃም እየተከፈለሽ 30 ድርሃም እየተከፈለሽ እሱን እየሰራው አሳልፍኩኝ ማለት ነው። በዛም ማhall ተሰራለሽ እንዳልኩሽ 7 ወር ከሰራው በኋላ ወጣው ህገወጥ ነው ማለት ነው። የሆንኩት በነሱ ራናዊ ይባላል። ህገወጥ ሆነሽ ስትኖሪ ማንንም ያቃል ዛጋ ውጭ ላይ ስትኖሪ አይዲ ካሌለሽ ምን ካሌለሽ ማንንም እንደፈለገ ነው እንትን የሚልሽ ያሰሩሻል ብርሽን ይከለክሉሻል እናምን ያ ሁላ ቻሌንጅ አለፍኩኝ። ብዙ ጊዜ ፓርት ታይም ዲሰርቼ ሳይከፈለኝ ወጣለው እንደዚሁም እንደገና ተዋውለሽ ለወር ትገበያለሽ በወር 3 ቀን 2 ቀን ረፍታለሽ እና በዛን ታይም ቀራናዊ እንደሆንሽ ሲያቁ አይዲ እንደሌለሽ ሲያቁ አሰርቶ ብርሽን ይከለክሉሻል ያህም እኔ ገጥሞኛል ማለት ነው። እና በዛ ሁላ ቻሌንጅ ውስጥ ሆነሽ ኢትዮጵያ ቤት ሰብታመመ በቃ የሆነ ሰው ላይ ችግር ደረሰ ምናም ስትባይ ከማንም በላይ የአረብ ሀገር ሴት ናት የምትደርሰው ማለት ነው። እንዳልኩሽ ይሄ የኔ ታሪክ ብቻ አይደለም መላው በቃ አረብ ሀገር ላይ ያለች የሁሉም ታሪክ ነው። ከማንም በላይ ከራሷ በላይ ለቤተሰብ ጨነቃለች ከራሷ በላይ ለሀገሯ። እኔም እዛ በነበርኩ ሰዓት ብዙ እንደዚህ እንትን ስራዎች ላይ ሳተፋለሁ ከዛ አስተባብሬ ወደዚህ ቤት በመላክ ብዙዎችን እርዳታ ስናረግ ምን ስናረግ ኖረናል ማለት ነው። እና በቃ የኔ ውጣውረድ 2 አመት ባክኖብኛል ብሬንም እየተቀማው እንዲያልኩ ወደዚህ የተንከራተትኩ ምን ይያልኩኝ ምናምን ነገር 2 አመቱ በቃ እንደዛው ባከነ። አልሐምዱሊላህ ኮሮና ከእንትን ካለ በኋላ ነገራቶች ተስተካከሉ። በሰው እንዲሞል ውስጥ የሆነ ጁስ ቤት ውስጥ ነገር ስራ አገኘው ፌስቲቫል የሚባል ቦታ እዛ እየሰራው ጥሩ ነገር ላይ ደረስኩኝ። እዛ ኢጃዛ ቤት የሚባል ነገር አለ አንቺ ላይ ገባሽ ይችላል የሚከታተሉ የአረብ ሀገር ሴቶች ይገባቸዋልና ኢጃዛ ቤት ያስኩኝ ድርሃሞች እንደዚህ ከሰው ወደ ሰው እንትን ይያልኩኝ ሰራለው ምናምን አሪፍ ነገር ላይ ሆንኩኝ። እና በአጋጣሚ አባቴ ትንሽ ታመመ በቃ 4 አመት ቆይታ ውስጥ ቤተሰብም ናፈቀ ምናምን መምጣት አለብሽ ግዴታ ተባልኩኝ። ከዛ በቃ በጣም እንደታመመ ሲነገረኝ በቃ በህይወት መድረስ አለብኝ ብዬ መጣው። ስመጣ እንዳልኩሽ ወረቀቴ ተበላሽቷል ለማስተካከል እንትን ይያልኩኝ መነበረ ሰዓት ነው ተበላሸ በቃ ሳላስተካክለው አባቴን ብዬ መጣው። ስመጣ ግን በቃ አንድም እሱን ብዬ መጣው ሁለትም ደግሞ በቃኝ ቤት ተገዝቶልኛል የተወሰነ ብር አለኝ እና ሄጄ አገሬ ላይ መንቀሳቀስ እችላለሁ ብዬ መጣው። ምክንያቱም እዛ ብዙ ስራ ነው የምንሰራው በቀን 2-3 ስራ ተሰራልሽ በተለይ ውጭ ላይ ስትሆኚ። እኔ አሁን የዛኔ እንዳልኩሽ ሞል የምሰራው ከ10 ሰዓት በኋላ ነው። ጧት ላይ ደግሞ እንዲ ፓርት ታይም ቤት ለቤት እየሄድኩኝ ጸዳታ ጸዳለው ማለት ነውና እዛ ስትሆኚ ምንም ነገር አትንቂም ሁሉንም ነገር ትሰራልሽ። ኢትዮጵያ ካለን ሞራል በላይ እዛ ይኖረናል። እና ይሄን ስሰራ ቆየው በቃ ከዛ ቤት አለኝ ምን አለኝ ብዬ መጣሁኝ። እንደመጣው ወር እንኳን ረፍት አላረኩም አባቴም ሲመጣ ደና ሆነ። ከዛ ትንሽዬ ልብስ ቤት ነገር ከፈትኩ ከዛ አንዳንድ ምቀጂ መጥቼ ነበር ከዛ ከመርካቶ የተወሰነ ባለኝ አካውንት ውስጥ የተወሰኑ ቃዎችን እንትናልኩኝ መስራት ጀመርኩ ምናምን ድሬዳዋን መመላለስ ጀመርኩኝ። ከዛ የሆነ ሰዓት ሀረር ሄድኩኝና ቀይዘን ስንመጣ ከጓደኛዬ ጋር ነበር እንዳጋጣሚ ሄድ ነው ያመጣነው ቃ ተወረሰ ማለት ነው። በቃ ከዛ ያሉ ነገራቶች እየተዘበራረቁ መጡ። ሱቁም አከሰረኝ ዘጋሁት ማለት ነው። ተከራይቼ ነበር ቤት የምኖረው እሱንም በቃ አያስፈልግም ከዚህ በኋላ ብዬ ለቀኩት። እና እንዳልኩሽ እዛ አከባቢ ኦሮሚያ በሚል ነው ተሰይሞ ሰፈራ ኤርቱሞጆ ይባላል። በቃ እዚህ ነገራቶች ሲበላልሹብኝ ምን ሲሉብኝ ሄድኩኝ ወደዛ መኖር ጀመርኩና ልክ 3 ሰዓት 2 ሰዓት ሲል ጅብ መጮህ ይጀምራል ሰው ማለፍ አይችልም ምናምን ነገር ሰፈሩ እንደዛ ነው። ከዛም በኋላ እንደዛ እየኖርኩኝ በቃ ፈረሳ ሁሉም ጋር እንደመጣው በየቦታው ዳርዳር አከባቢ እንደሰማሽ ነው ዓለም ባንክ አየር ጤናውና ብዙ ቦታዎች እየፈረሱ ነውና እኛ ጋር በቃ ይፈርሳል ብለን አላሰብንም። አንድ ከገበሬ ነው የገዛ ነው የሚፈርስ መሬት አይደለም ምናምን ተብለን በቃ እኔ እዛ ባለው ሰዓት ነው ቤተሰብ ነው ገዝቶ የጠበቀኝ። ከዛ መኖር ጀመርኩኝ ከሰሞኑ ይሄ ነገር ተከሰተ ማለት ነው። እና እዛ ያለሁኝ በቃ ጄ ላይ ያለውን ብር ጨርሻለሁ ስራም የለኝም ስራ ወጥተሽ የምትገቢበት ቦታ አለም ርቀት ስላለው ማለት ነው። እና ጄ ላይ ብር ሲያልቅ እዛ የገዛኋቸው ጌጦች ወርቆች ምናምን ነገር ነበሩና በቃ እሱን ሽጬ ነበር ስጠቃቀሜ ነበረው ምናምን። በመጨረሻ ሰዓት እንደውም ከኛ ወደ ላይ ጋር ሲፈርስ
አይ እናንተ ጋር አይፈርስም በሚል ኮሚቴ እንትን አለን ማለት ነው። እሺ እንዳይፈርስ ምን ማድረግ ነው የምንችለው ስንላቸው የተወሰነ ብር አምጡ ለኮሚቴዎች ከፍለን ወደዚህ እንዳይደርሱ እናረጋለን ተብለን ወደ 20000 ምናምን ደዛ ከፍለናል። 1500 2000 ምናምን ይያሉ በመጨረሻ ደግሞ 11000 ከፈልን ማለት ነው። ሊፈርስ ሳምንት ምናምን ነገር ሲቀረው እና ቀበ እንደዚህ አይነት ሁኔታ ባዶ ቀርቻለሁ ማለት ነው። ሊፈርስ ነው ለማን ነበር ብሩን የሰጣችሁት? እዛው ኮሚቴ የሰፈር ኮሚቴ የሚባሉ የዛው ክልል ተወላጆች ምናምን ናቸውና በቃ እነሱ ነው እንትን የምትዩ ቋንቋም ከነሱ ጋር ይግባባሉ ምናምን እንደገና የዛው ሀገር ተወላጆች ናቸው ብለሽ ስትይ ታምኛቸዋለሽ እነሱን ከምንም በላይ ማለት ነው። እና ምን ማድረግ አለብን ብለን በመንጠይቃቸው ሰዓት ብር ከፈሉ አይፈርስም በቃ እኔ እንደውም ያ ከዛ ሁላ ብር እንትን የሚለኝ ምንም ላያተርፍልሽ አስር ሺህ እንደዚህ በቃ የተከፈሉ ብሮች አሉ በመጨረሻ ሰዓት ማለት ነው። እሱም አላደንልንም በመጨረሻ ስንወጣ በቃ እንዳለ ቆርቆሮ አንስተው ምን ብለው በቃችሁን ብቻ ይዛችሁ ውጡ ነው ያሉን። እና ምንም ቢሆን በቃ ህይወትሽ ከተረፈ ዋናው ጤና ነው፣ ጤና ካለሽ ሰርተሽ ትጠቂያለሽ፣ ህይወታችንን እናትርፍ ብለን በቃችን ይዘን ሸሽተን ወጥተናል ማለት ነው። ዛሬ አምስተኛ ስድስተኛ ቀናችን ነው። አዎ ይሄ መረጃ እኛም ሰምተናል። በተለይ የአዲስ አበባ ዳርዳር ያሉ ከተሞች ናቸው ቤታቸው እየፈረሰ ያለው። እንደው እንደ መረጃችን ከሆነ ምንም አይነት ማስጠንቀቂያ ሳይሰጡ ነው ይሄን ቤት እያፈረሱ የነበረው እና እናንተ ጋስ እንዴት ነበር? ማስጠንቀቂያ የተሰጣችሁ ነገር ነበር? እንደውም በሚገርም ሁኔታ አይፈርስም ተስፋ ሁላ ነበረን። እኔ እንደውም በቃ ተረጋጊ ይሄ አይፈርስም ብለው ሲሉኝ እንዴት ከላይ እየፈረሰ እኛ መሀል ላይ ብቻችን አንቺ ሰው ሲኖር ነዋ ለሰው መድኃኒቱ እኔ እዚህ ጋር ያሁላ ቤት ፈርሶ ብቻዬን ብቀር ራሴ ሸሽቼ እወጣለሁ እንጂ አልቀመጥም። እና ስንባል የነበረው እዚህ አካባቢ አይፈርስም፣ ከዛ ከላይ ከፈረሰ ምን ካለ በኋላ ከኛ ወደ ላይ አካባቢ እኛ ጋር ባለፈው ሲገቡ በአንዴ ነው የገቡት። እንደውም ህዝቡን ራስ ካፍርስና ቆርቆሮ ውሰድ አይነት ነገር፣ ከዛ ቆርቆሮ አፍርሱና ሂዱ በቃ ቆርቆሯችሁ ውሰዱ ሲባል ህዝቡ በቃ ቢያንስ ቆርቆሮ የላድን ብሎ ቆርቆሮ አፍርሶ እንትን ካለ በኋላ ኬላ እየዘጉ መውሰድ አይቻልም። ቆርቆሮ ስታወጪ ተፈትሸሽ የምትወጭበት እንትን ነበር የነበረው ማለት ነው። እና በቃ እኛ የተወሰነ እቃ ነበረን እስከ 11 ሰዓት ጠበቅን፣ ምንም እንትን የለም ጥለን ወጣን ማለት ነው። ምንድን ነው ምክንያታቸው አላቅም፣ እሱን እኔ እንጃ። ይሄ ነው ብዬ አሁን መናገር አልችልም፣ ምክንያቱ ምን ይሁን ምን ይሁን። አንድ ኦሮሚያ ነው ይባላል፣ ሁለት ደግሞ መንግስት የከፈለ ቦታ ነው፣ ሶስተኛ ህገ ወጥ ቦታ ነው፣ መንግስት ይፈልገዋል። ተጨባጭ ነገር አታገኝም፣ ሁሉም የተለያየ ነገር ነው የሚያወራው። ይሄ ነው ብዬ የማወራው ነገር አሁን እርግጠኛ የሆንኩበት ነገር የለም፣ ግን ክልሉ በቃ ኦሮሚያ ክልል ነው ተብሎ እየተጠራ ያለው በአሁኑ ሰዓት ማለት ነው። ይህን ይመስላል። አዎ እንግዲህ ያው ቀድሚያ ነግረሽናል። አረብ ሀገር በነበርሽበት ጊዜ እንኳን ለራስሽ ለሌላ ሰው የምትተርፊ ልጅ ነበርሽ። ከመግባታችን በፊት እየነገርሽኝ ነበር በኮሚቴ። እስኪ ስለ እሱ አጫዎችኝ። እዚህ ያሉ ሴቶች የታመመ ሰው እንደምትረዱ እንዳልኩሽ፣ በእኛ በሙስሊሞች ጀማአ ይባላል፣ ግን ያው ክርስቲያንም ሙስሊምም አትይም። እንደውም የሆነ ሰዓት የሆነ እንዲህ ጀማአ መስርተን በቴሌግራም ምናምን ነገር እዛም ያሉ እኔ ያስተባብላለሁ፣ እዚህ ደግሞ የተወሰኑ ልጆች አሉ፣ ከዛ አሰባስበን እዚህ በጉልበትም ነው በቃ የሚረዱን በብዛት፣ ግን እዛ በብር ነው በቃ። እኛ መተን ማድረግ ስለማንችል በብር ማገዝ ትልቅ ነገር ነው። ብር እያሰባሰብን እንልካለን፣ እነሱ ለሚገባው ሄደው ያደርሳሉ። ምግብም ከሆነ አስቤዛም ከሆነ ሄደው እንትን ይላሉ። የቤት ኪራይ የሚከፈልለት ከሆነ የቤት ኪራይ ይከፍላሉ። እንደገና ደግሞ አንዳንዴ መስጊድ እንዲህ እንትን ተባለ ቤተክርስቲያን እንዲሆነ ምናምን ስትባይ በቃ ትልቅ ያለሽ አካውንት ይቀመጥልሻል። በዛ አካውንት ከደሞዝሽ እንትን ብለሽ ትልቅ ያለሽ። የሚገርምሽ ነገር እንዳልኩሽ የእኔ ብቻ ታሪክ ሳይሆን የመላው የአረብ ሀገር ሴት ታሪክ ነው የምልሽ። ብዙዎች እኔ አሁን አረብ ሀገር ላይ በጣም ብዙ ጓደኛ አለኝ እና የሆነ ነገር ፌስቡክ ላይ የሆነ ዩቱብ ላይ ምናምን ይለቀቃልና እንትና እንዲሆና ከሌ እንዲሆኑ ምናምን ይባባላል ሁሉም። እና ደሞዟ ሳይደርስ በቃ ገና ደሞዜ ሲመጣ እንዳልኩሽ ራናዊ ህገወጥ ከሆነች ይህ ደሞዝ ላይ ይሰጣት ይችላል። ወሯን ጨርሳ ሂጂ የምትባልበት አጋጣሚ አለ። እኔም የደረሰብኝ ነው። አንድ ቤት ስድስት ወር ከምናምን ሰርቼ የወር ከ15 ቀን ደሞዝ ተከልክዬ የወጣሁበት ቀን አለ። አይደለም ከባድ ነው። አይደለም ወር ከምናምን ሰርተሽ የምንሰራውን ስራ ከአረብ ሀገሩ ሴት ያውቀዋል እንዴት እንደምንሆን ማለት ነው። አይደለም የስድስት የአንድ ወር ከ15 ቀን ደሞዝ ይቅርና የአንድ ቀን ደሞዝ እንትን ይልሻል።
የምታሳልፊው ነገር ማለት ነው እና ከባድ ነው ገና ደሞዟ ሳይመጣ እንትና ተቸገረ ስትባል ቆይ ደሞዚ ሲመጣ እንዲቆርጭ ይከፍላለሁ አንዳንዴ የወር ደሞዝሽን ለሰው ብቻ በመርዳት የምትጨርሹ ጊዜ አለ የብዙ የአረብ ሀገር ሴቶች እንትን ከሰማሽ በቃ ትሰራለች 10 አመት 4 አመት 5 አመት ስትመጣ ባዶ ናት ስትመጣው የቤተሰብ አጥፍቶባት ስትመጣው የወንድም አጥፍቶባት በአሁን ሰዓት እኔ ሚዲያ ላይ ቀረብኩኝ እዛኔ በሰራሁት ስራ ብዙ ጓደኞች ስራ ፈራው ሚዲያ ላይ አገኘሽኛ እንጂ ብዙ አሁን ላይ ራሱ መጣው እንደኔ ቤት ይፈረሰባቸው እንደኔ ባዶአቸውን የቀሩ ትላንት መጣው በሳምንታቸው ለሚሄድ እየተዘጋጁ ያሉ ልጆች ብዙ አቃል ነው እና ይሄ ነው በቃ የአረብ ሀገር ሴት መሄድ መምጣት ሆኗል እንትኗ ሚዲያውም መንጃ ብዙም ትኩረት እየሰጣት አይደለም ለአረብ ሀገር ሴት ከማንም በላይ እሷ ለሁሉም ትደርሳለች ለአረብ ሀገር ሴት ግን ማንም እየደረሰላት አይደለም ነው ብዬ የምለው ማለት ነው እንግዲህ ያው የነገርሽኝ ነበር አንቺም ከውጭም ሆነሽ ብዙ ሰዎችን እንደምትረዱ አሁን ደግሞ አንቺ ነሽ እገዛም ያስፈልግሽ ምክንያቱም 4 አመት ሙሉ ሰርተሽ ለፍተሽ የመጣሽበትን ንብረት ነው እንዴ ወቀላሉ ያጣሽውና እንደው ከዚህ ጋር በተያያዘ ይሄን ፕሮግራም ለሚያይ ሰው ለሚከታተል ሰው ምን ማለት ትፈልጊያለሽ እንግዲህ ማረክ ከቻሉ 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ አይደለም ይባላል እኔ አሁን ከዚህ በኋላ 4 አመት ሰርቼ ያሉኝ ነገሮች አጥቻለሁ ግን አልহামዱሊላህ ከምንም በላይ ጤናዬን አላጣሁም ወጣት ነኝ መስራት እችላለሁ ግን ድጋሚ አረብ ሀገር በሄድም ከዚህ በኋላ 10 አመትም ሊፈጅብኝ ይችላል ይሄን ነገር ለማቋቋም ላላቋቁመውም እችላለሁ ምክንያቱም የኢትዮጵያ ኑሮ በቃ ያያየሽ ነው መጥሽ በድሮ ቢያንስ ከ5 አመት ከ6 አመት በፊት 100 ሺህ ብር ይዘሽ ብዙ ነገር ትሰሪያለሽ ዛሬ ግን 1 ሚሊዮን ብር ይዘሽ ምንም ማሰሪበት ጊዜ ላይ ደርሰናል እና ኒያው ልሰደድም እችላለሁ ኢትዮጵያ ላይ ሰርቼ ይለወጣለሁ ማለት ከባድ ነው እንዳለኝ አማራጭ እንግዲህ የስደት ምንም አማራጭ ሳይኖርሽ ሲቀር ነው የምትሰደጁ ተሰድጄ ሄጄ ሰራለሁ ህዝቡ ደግሞ በሚችለው ነገር ከተባበረኝ ካገዘኝ ጥሩ ካልሆነ ደግሞ ወጥቼ ድጋሚ ተሰድጄ ሰራለሁ እያልኩኝ ያለሁት ማለት ነው ነገር ግን እሺ እንዳልሽው በጣም ወጣት ነሽ በጣም መስራት ትችያለሽ ብዙ ነገሮችን ከሀገር ወጥተሽ አይተሻልና እንደው የኢትዮጵያ ህዝብ አንቺም ትረጂ ነበር ይሄን ፕሮግራም የምትከታተሉ ውድ አድማጭ ተመልካቾቻችን እንግዲህ ሰው ለሰዎች የምትተርፍ ነበረች ዛሬ ላይ ግን በአጋጣሚ ሆኖ ቤቷ የብር ያስቀመጠችበት ቤት የገዛችበት ቤቷን ተቀልድ ፈርሶባትና ምንም ነገር እጇ ላይ እንደሌለ ነው እንግዲህ የነገረችን ያለችው እባካችሁ ቢያንስ የሆነ ነገር እናገዛት እንዳለችው ነው 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ግን ሸክሙ ነውና በምንችለው አቅም በምንችለው በሐሳብም ሊሆን ይችላል ይሄን ብታደርጊ እንዴ ብታደርጊ በምትችሉት መጠን ገንዘብም በገንዘብም ሊሆን ይችላል በታች በምትመለከቱት አካውንት እያስቀመጣችሁላት አይዞሽ በርቺ እንበላት እንላለን እንግዲህ በጣም እናዝናለን ስለተፈጠረው ነገር እንደው ወደ ኋላ እንመለስና እስኪ እንጫወት ባለቤት እንደነበረሽ ነግረሽኛል ልጅሽ ስንት አመት ልጅ ናት አዎ 6 አመት ሆኖ ተንደኩሽ ወይ ሴት ናት አዲባ ትባላለች በቃ ታገቢያለሽ ሳትስማሚ ስትቀሪ ትፋቻለሽ በዛን ሰዓት ገና ልጆኝ ነበር በአስራ ቤቶች ጦኝ ነበር ያገባሁት ነገሮች አልመቻቸው ሲሉ ምን ሲሉ አስቀምጫት ሄድኩኝ ተሰደድኩኝ ማለት ነው በተሰደድኩበት ሰዓት እዛ ሆኜ ነይ አልመጣም በሚል ሁኔታ ከሱ ጋር ተፋታን ማለት ነው ይካችን ወረደ በአመት ከምናምን እዛ እንዳለው ከዛ እንዳልኩሽ ውጪ ላይ ነው የምሰራው ወጣት ነሽ ጓደኛዬ ነውሻል ምናምን ነገር እና በዛ አጋጣሚ አሁን ካለው ባለቤቴ ጋር ተዋወቅን በቅርብ ነው እንዶም አሁን ወር ራሱ የሞላ አይመስለኝም መጥቶ ኒካ አስረን ነው ሄደው እና እንዶም ዱባይ ኢማራት ከወንድ ልጅ ይበልጥ ለሴት ልጅ ትሻላለች በስራም ደረጃ በምንም ማለት ነው እሱም አሁን ገና እየተቋቋመ ላይሰንሱን ይዞ ገና እንትን ይያለ ያለበት ሰዓት ነው ማለት ነው ብዙዎቹ ባለቤት ሲሸስ ምናምን ይያሉ ኮሜንት ላይ ካየሽ ጠይቀውኛልና አለ ባለቤቴ ግን እሱም ገና በቃ እንትን ይያለ ያለበት ሰዓት ነው አሁንም ማለት ነው ማይ እንዲመስላል ك
ከድሮ ባለቤቴ ጋር ተፋትቻለሁ። ልጄም እሱ ጋር ናት ያደገች ያለችው። አራት አመት ጥያት ስለሄድኩኝ መተሻምጣቲም ሲቀጥል ለሆነ የማሆን ነገሮች እንዲዝብርቅ ስላሉብኝ የዛኔም በቃ ብዙ ነገሮች ገና አስተካክዬ አመጣታለሁ በሚል ሁኔታ ውስጥ ያለው ነው ነገሮች እንዴ ተዘበራርቁት ማለት ነው። አባቷ ጋር ናት የተማረች ነው ያለችው እሱ እና ባለቤትሽ አው ውድ ተመልካቾቻችንም ይገልጽ እንዲሆን ባለቤትሽም እንዳለ አለ ዱባይ አለ እየሰራ ነው። የዱባይ ኑሮ አረብ ሀገር ያሉ ሰዎች በብዛት ያቁታል። ወንዶች በብዛት ይሰራሉ። የቢክራ ያለባቸው ቀለብ ያለባቸው ከወንድ ልጅ ይልቅ ሴት ልጅ ናት ምቹ ሁኔታ ላይ የምትሆነው። እንደውም ምክንያቱም ሃውስ ሜድም ትሰራለች ማዳም ቤት ማለት ነው ትሰራለች እዚህም እዛም ትንያለች ትሰራለች። ወንድ ልጅ ግን ያን የቤት ለቤት ስራ አይሰራም። ካገኘ ሹፌር ይሆናል ወይ ሞል ላይ ይቀጠራል ወይ ድርጅት ውስጥ ወይ መኪና ማጠብ ይሆናል። ቀይ ተለያዩ ስራዎች አሉ እና የሚከፈላቸው ማነስተኛ ደሞዝ ነው። ከራሳቸው አልፎ ቀለ ሰው የማይተርፉበት ሁኔታ ነው ከስንት አንዱ ካልሆነ መስተቀር ማለት ነው። እና ወንድ ልጅ ሄዶ ቢያንስ 5 አመት 6 አመት ይፈጅበታል ነገሮችን አስተካክሎ የተሻለ ነገር ላይ ለመሆን ማለት ነው። እና ይሄን ይመስላል አለ ባለቤቴ። እንግዲህ ያው ብዙ ቀደምን ብለሻል ይሄን እኔ ሚዲያ ላይ ወጣው እንጂ ብዙ የአረብ ሴቶች አሉ ብለሽኛልና በርግጥም ያልተወራላቸው ብዙ ይሆኑ በጣም በጉዳት ላይም ይሆኑ በገንዘብ በብራቸው ተበልቶ በቤተሰብ ሊሆን ይችላል የተለያየ ጉዳት የደረሰባቸው ሰዎች አሉና ለነዚህ ሴቶች ምን ማለት ትፈልጊያለሽ? በተለይ አሁን እንደማይሽ ይሄ ነገር ሁሉ እንትን ብሎ እግዚአብሔር ይመስገን ጤነኛ ነሽ። ነገር ግን ጤናቸውንም ያጡ ሰዎች አሉና ለነዚህ እህቶቻችን ምን ማለት ትፈልጊያለሽ? በመጀመሪያ በጣም ማስተላለፍ የምፈልገው የአረብ ሀገር ሴት ለመላው ህዝብ አለች። ህዝቡ ግን ለአረብ ሀገር ሴት የለም። እንዳልኩሽ ብዙዎቹ ዩቲዩበር ሊሆን ይችላል ቲክቶከር ሊሆን ይችላል ብዙ ተመልካች ያለው ከኢትዮጵያ ውጪ ያለ ህዝብ ነው የሚመለከትለት ቪው የሚያስገኘው ብዙ ነገር እርዳታም ሲባል እንዳልኩሽ የአረብ ሀገር ሴት ናት። አውሮፓ ካሉ ብዙ ሀገር ካሉ እንትሮች አረብ ሀገር ያሉ ሴቶች ናቸው ብዙ ነገር ላይ ኢትዮጵያ ህዝብ የሚያረጉት። ይሄን መላው ህዝብ የሚያውቀው ነው። ግን ህዝቡ ለአረብ ሀገር ሴት የለም። ብዙ ጊዜ የማትወጣው ሚዲያ ላይ በቃ ራሷን ችላ የኖረች ሴት ናት። በስደቱም ዓለም ሆነ በቃ ከራሷ አልፋ ለቤተሰብ እንትን ያለች ሴት ናትና ያ ነገር ይስማታል። ትላንትና እንዲሰጪ ነበርኩ ትላንትና እንዲሳረግ ነበር ዛሬ መጥቼ እንዴት የሰው ፊት ያለው ብዙዎቹ በዛ ነው ተደብቀው ያሉት። እኔ እንደውም በጣም ነው መውጣት የፈለኩት ሚዲያ ላይ ማለት እኔ ነገሮች ባይሳኩልኝ እንትን ባይልልኝ እንኳን በቃ ለአረብ ሀገር ሴት ድምጽ ለሆነ እስኪኛንም ዞር ብለው ይዩን በሚል ሐሳብ ነው በቃ ሚዲያ ላይም ለመውጣት እንትን ያልኩትኝ ማለት ነውና የአረብ ሀገር ሴት እኔ እንዴት እንደምገልጻት አላቅም። አሁንም እኔ ያልኩሽ ያለሁት ህዝቡ አገዘኝም አላገዘኝም ጤነኛ ነኝ አልሐምዱሊላህ ወጣት ነኝ ሰርቼ ተኳለሁ 10 አመት ምንም ፈጀብኝ በህይወት እስካለሁ ድረስ ማለት ነው። በተረፈ ተስፋ አትቁረጡ ምሰሩትን ነገር በቃ ማለት የምፈልገው ነገር ነገ ለኔ የማይሉ ብዙ የአረብ ሀገር ሴቶች አሉ። ደሞዛቸው እንደተቀበሉ ሙሉ ይልካሉ ለቤተሰብ ሙሉ ይልካሉ ለእርዳታ ነገ ለኔ በሉ የተወሰነ ቢያንስ ይሄ ነገ ይጠቅመኛል ይሄ ነገ ለኔ ሆነኛል ይያላችሁ ለራሳችሁ ሁኑ ራሳችሁን ጠብቁ ነው የምለው። ቀደም ብለሽኛል እንደው ወደኋላ እየተመለስኩ ነው አረብ ሀገር ፓርት ታይም ስሰሪ የሴት ነሽ የተለያዩ ቦታ ላይሰንስ ወይም አይዲ ሳትይዥ ስትቀሪ በጣም ቻሌንጆች እንደሚኖሩ ከዚህ በፊትም ያገኛችሁ ሰዎች ነግረውኛል አንቺም ደግመሽልኛልና በዚህ ሰዓት ሴት ስትሆኚ ደግሞ በጣም ከባድ ነውና እንደው የገጠመሽ ቻሌንጅ በተለይ በሴትነት የመጣብሽ እንዲስሰሪ የገጠመሽ ነገር አለ? ፓርት ታይም ስትሰሪ አሁን ህገወጥ ስትሆኚ ነው ያሁን ይሄን ስራ የምትሰሪው ህገወጥ እንደሆንሽ ደግሞ ያውቃሉ ሙሉ ለሙሉ ማለት ነውና ስትበትኚ ወረቀት የፓርት ታይም አጭር ወረቀት ስልክ ቁጥርሽን ጽፈሽ ምሰሪውን ስራ እንትን ብለሽ ነው እንትን የምትከችው በየፎቁ እየሄድሽ ፎቆቹ እንዳልኩሽ እንደ ኢትዮጵያ ፎቅ አይደሉም እና በጣም እንትን ናቸው። አንዳንዴ ሴኩሪቲ ያባረናል ሄደን ወረቀት ልናስቀምስ ስንል ያለ አይዲ መግባት የማችበት ፎቆች አሉ ሸውደሽ ነው የምትገቢው ምናምን እንዳይዙን ዘበኞች እያለን ማለት ነው በደረጃ ነው እየሮጥን የምንወጣው እነሱ በሊፍት ሲወጡ እንመለሳለን ምናምን ያችን ወረቀት ለማስቀመጥ ማለት ነው። እንደዛም ሆነሽ እንትን ብለሽ ቴጅና የታክሲ ላለማውጣት ደግሞ ምናረጋው በቃ ሁለት ሶስት ሆነን እንሄዳለን በእግራችን
የታክሲዋን እንትን ላለ ማለት ያው በዛን ስራ አተሽ ነው ያን ስራ የምትመርጩ እና አንዳንዴ ወንዶች ቁጭ ብለው ይጠሩሻል ቤት ውስጥ ማለት ነው በቃ አንቺ ስራ አገኘው ስቲ ፍላጎታቸው ሌላ ሆኖ ታገኛለሽ ብዙዎቹ አንዳንዴ መደፈርም ይገጥማቸው አሉ አንዳንዴ ደግሞ አላህ ረድቷቸው ያን ነገር አላህን ፈርተው በፍላጎትሽ ከሆነ ይሉሻል ያለ ፍላጎትሽ ከሆነ ሂጂ ሊያጸዱሽ ሳይሆን ለሌላ ተግባር ነው በቃ እነሱ የሚፈልጉሽ ማለት ነውና ብዙ ነገር ያጋጥምሻል ብዙ ግን እንዳላህ ፍቃድ ታልፊያለሽ ያን ነገር ብዙ ፈተናዎችን አልፊያለሁ እንዳልኩሽ እኔ ውጭ ላይ ተሰራ ብሬን እስከመቀማት ምን እስከማለት እንደዚህም አጋጥሞኛል ነይ እንዲሰራ ነው ብለሽ ቴጅና ስቴጂ ወንድ ብቻ ያጋጥምሻል ቤት ውስጥ ጥለሽ ልውጫለሽ ምናምን ነገር ብዙ ቻሌንጆች አሉ። ነው ከዚህ ጋር ያይዘሽ እንድታስተላልፊልኝ ያው በቦታው ስለነበርሽ ነው ብዙ ቶቻችን ደግሞ ካንቺ ህይወት መማር ስላለባቸው ማንሳት ስለምፈልግ ነው እንዴ አይነት ስራዎች ሲመጡ በምን አይነት ወይ ነው ይሄን ስራ ካልፈለጉ ግዳጅም ሊሆን ይችላል በምን አይነት መንገድ ከእንደዚህ አይነት ቦታ ሊርቁ ወይም ሊወጡ ይችላል አም ፓርት ታይም ስራ አሁን ላይ ይሄን ያህል ቀዝቅዟል በዱባይ ማሁን ዱባይ በነኩበት ብዙ ፍሬንዶች አሉ እናም ደውዬ ስጠይቅ አይደለም ፓርት ታይም ስራ አሁን ፉል ታይም የጠፋበት ሰዓት ነው ሰው ይጃዛው በጣም የተቀመጠበት ሰዓት ነው ምናምን ኦፊስም እንደዛው ማለት ነው ይሄ እድል ገጥሟቸው አም ፓርት ታይም የሚባለው ነገር ገጥሟቸው ለሚሰሩ ሴቶችም መመክረው ያው ሁለት ሁለት ነው አንዳንዱ ወንድ እንዲህ በቃ ለሌላ ነገር ሲፈልግሽ እንዳልኩሽ ብቻሽን ነው ሁላ የሚላለ ማለት ነውና ፓርት ታይም በሚሄዱ ሰዓት ሁለት ሁለት ነው በሄዱ ሄዶ እንደዛ አርቆ ቢሰሩ ቢይላሉ ካለ ስራው ማለት ነው ግን እንደምሰማው እንደሌለ ነው በአሁን ሰዓት እንደው በመጨረሻም ማለት ማስተላለፍ መልእክትም ሊሆን ይችላል እንደው አንቻላ ነሳሹ ምን ይመናገር ፈልጋለሁ ምትይን ነገር ካለ ባክሽ በመጨረሻም እንደምለው እኛ ለህዝቡ አለን ህዝቡ ለአረብ ሀገር ሴት የለም እና የአረብ ሀገር ሴት ለብዙ ሰው ቀልጣ በቃ እንደ ሻማ ቀልጣ ነው ብዙውን ሰው ለታመመ ደርሳ ለተጎዳ ደርሳ ለብዙ ቤተሰቧን ታናናሽ ወንድሞቿን አስተምራ ለትልቅ ደረጃ ብዙ አረብ ሀገር ያሉ እህቶቻችን አረብ ሀገር እየኖሩ የማዳም ሽንት ቤት እያጠቡ ብዙ ነገር እየሰሩ ወንድም እህቶቻቸውን በዲግሪ በዲፕሎማ አስመርቀው ዛሬ እነሱ የራሳቸውን ህይወት እየመሩ ስቲላውንም ድረስ አረብ ሀገር ያሉ ሴቶች አሉ እነሱ ወንድም እህቶቻቸውን እዚያግዘው ብዙ ደረጃ ደርሰው ወልደው ምን ብለው እየኖሩ ብዙ እህቶቻችን እድሜያቸው አልፎ መውለድ አቅቷቸው ብዙ አለ አረብ ሀገር ላይ ማለት ነው አንዳንዶቹ እኮ በቃ ተስፋም ቆርጠው ብዙ ሱስ ውስጥ የተደበቁ አሉ እዛ ማለት ነው እና በቃ በተቻላችሁ መጠን ለአረብ ሀገር ሴት በቃ ድምጽ ሆኑን ከኔ በጣም ከኔ ባሱ ብዙ የተጎዱ የአረብ ሀገር ሴት አሉ እኔ ሚዲያ ላይ ብዙ ሰው ስለሚያቀኝ ካለፈው እንትኔ ከብዙ ሰው ጋር ኮንታክት ስላለኝ እኔ የወጣሁ እንጂ ከኔ ባሰ ሰው ብዙ አለ ከአረብ ሀገር ተመልሶ ሳምንት ወር ሆናቸው ተመልሰው ለመሄድ ያንሰራሩ ያሉ የአረብ ሀገር እህቶች አሉ በተቻላችሁ መጠን እኛ ከጎናችሁ እንደምንቆም እናንተም ከጎናችን ቁሙልን አብሽሩ በሉን አው ስታዩኝ እኔ አልሐምዱሊላህ ጤነኛ ነኝ ወጣት ነኝ ግን ዛሬ ትላንት ያፈራሁትን ንብረት ከዚህ በኋላ ሰርቼ ላፍራብል ገና ብዙ አመት ሊጠብቀኝ ይችላል በመሃል ጤና ማጣት አለ ዛሬ ጤነኛ እንደሆንኩት ነገ ጤነኛ ላልሆን ይችላል እና ሁላችሁም በዱአችሁ ሙስሊም ወገኖቼ በዱአችሁ ክርስቲያን ወገኖቼ ደግሞ በጸሎታችሁ አስቡኝ በቻላችሁት መጠን ደግሞ አግዙኝ ይላለሁ አመሰግናለሁ እንደው በመጨረሻም ለተመልካችም ግልጽ እንዲሆንልኝ የት ነው አሁን በምን አይነት ሁኔታ ነው ያለሽው አሁን ያው ቤተሰብ ጋር ነው ያለሁት ግን እንዳልኩሽ መጀመሪያ አግብቼ ነው ፈትቼ ተመልሼ የመጣሁት ከዛ አግብቼ ነው ያለሁት ምናምን እንደ ልጅነት ሻይሆንም የቤተሰብ ቤት በአሁን ሰዓት ደግሞ ሁሉም ኑሮ የከበደበት ሰዓት ነው ቤተሰብ ራሱን እንኳን ማስተዳደር ማይችልበት አቅም ትላንት ሳግዛቸው የነበርኩት ቤተሰብ ጋር ነው ያለሁት እዚሁ ቄራ መብራት ኃይል አካባቢ ነው ያለሁት እኛሁን ማለት ነው እንግዲህ ውድ ተመልካቾቻችን ለአራት አመት ያው ተናግረናል መሃል ማላይም እኔም ተናግሬያለሁ እሷም ሙሉ ነገሩን ከራሷ እንደበት የሰማችሁት ይመስል ነበረ እሷ መርዳት ማገዝ አለንልሽ ማለት ለምትፈልጉ አሁንም በደጋሚ በታሽ በምትመለከቱት አካውንት
የምትችሉትን አናስገድድም የምትችሉትን ያህል አለንልሽ አይዞሽ እንበላት እሷን ማግኘት ለምትፈልጉን በታች በመተመለከቱት ስልክ እየደወላችሁ እሷን ማጽናናት አይዞሽ ማለትም ትችላላችሁ እንደምታዩት በጣም ወጣት ናት በጣም መስራት ትችላለች ብዙ ነገሮችን አልፋ ነው እዚህ ጋር ያደረሰችው ዛሬ ማይሆን ነገር ገጠማትና እባካችሁ ሁሌም እንደምንለው በእኛ ቴሌቪዥን ስም እባካችሁ እንርዳት አይዞሽ አለንልሽ እንበላት እንላለን። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን በማዘጋጀት አብሬያችሁ የነበርኩት እኔ ሰላማዊት አዘዘ ነበርኩኝ። ከቀሪ የእኛ ቲቪ ፕሮግራሞች ጋር መልካም ጊዜ።